ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከማችሁልኛል? ዛሬ እኛ ጋር በጣም ሙቀት ነው። እናም ቱርክ ጓደኛዬ በዚህ በሙቀት ጊዜ የምታዘጋጀውን ቡልጉር ሳላድ የተባለውን ቀለል ያለ እና በጣም የሚጣፍጥ የሳላድ አይነት ላሳያችሁ መጥቻለሁኝ። የሚያስፈልጉን ግብአቶች እዚህ ጋር እኔ ሁለት ቀይ ሽንኩርት አለኝ፣ አንድ ነጭ ሽንኩርት የተከተፈ አለኝ፣ ቆንዶ በርበሬ አለኝ፣ ጨው እና ሲትሮን ሎሚ ያለኝ፣ ከዛ ዘይት ያስፈልገኛል። እና እዚህ ጋር የተፈጨ ቲማቲም አለኝ። እዚህ ጋር ደግሞ የተፈጨ ቃሪያ ነው፣ ልክ እንደ ቲማቲሙ የተፈጨ ቃሪያ ማለት ነው። እና ይሄ ቡልጉር እህሉ ነው። ቡልጉር ማለት ያው ቅንጬ ማለት ነው። በኛ ለቅንጬ የተዘጋጀ ነው። ቅንጬም በዚህ አጋጣሚ በዚህ መስራት እንችላለን ማለት ነው። ይሄ ፔተርሲሊ ነው ቅጠሉ። በቱርክ ኪችን ውስጥ ይሄ በጣም ዋና ነገር ነው። እና ይሄ ደግሞ ቀጫጭኑ ሽንኩርት ነው። ይህም ያስፈልገናል ማለት ነው። አሁን ወደ ዝግጅቱ ገባለሁኝ። ስለምትከታተሉኝ በቅድሚያ አመሰግናለሁ። እሺ፣ አሁን ስራችን የምንጀምረው የቅንጬውን እህል በመዘፍዘፍ ይሆናል። እንግዲህ ለአንድ ኩባያ የቅንጬ እህል አንድ ብርጭቆ የፈላ ውሃ ነው የምወስደው ማለት ነው። እና በነገራችን ላይ ይሄ የቅንጬ እህል ተዘጋጅቶ ነው የሚሸጠው። ያ ማለት እንዳንቀቅለው ኦልሬዲ መጀመሪያ ቀቅለውና አድርቀው ነው የሚሸጡልን። ይህም በቱርክ ሱቆችና በጀርመን ሱፐር ማርኬቶች እናገኛቸዋለን። እንዲሁም በሌሎች ሀገሮችም ተመሳሳይ ምርት እንደምናገኝ እርግጠኛ ነኝ። እናም ስትገዙ ያው ለዚህ የተዘጋጀ መሆን አለበት የምትገዙት ማለት ነው። አሁን ደግሞ ወደሚቀጥለው ስራችን እንገባለን። ዘይታችንን በመጥበሻው ላይ አድርገን ሽንኩርታችን ጨምረን እናቁላለዋለን። ከዛም ቃሪያውን የተፈጨ ቃሪያውን አንድ ማንኪያ እናደርግና ሁለት ማንኪያ የተፈጨ ቲማቲሙን አድርገን ስልሱን ሶሰውን እናዘጋጀዋለን ማለት ነው። ቅንጬውም እንደምታዩት አሁን ውሃውን መጥቶ ጨርሶታል። እናም አሁን ለመበላት በቂ ሆኗል ማለት ነው። ልክ እንደ በሰለ ቅንጬ ነው አሁን። እናም ሶሱንና ያዘጋጀነውን ሽንኩርትና ቅመማ ቅመማቶችን ደበላልቀን ለምግብ እናቀርበዋለን ማለት ነው። እሺ ተመልካቾች፣ ይህን ይመስላል የመጨረሻው።
እናም የዛሬ ፕሮግራሜ በዚሁ አጠናቅቃለሁ። በሚቀጥለው ፕሮግራም እስክንገናኝ ሰላማችሁ ብዝት ይበልኝ ያልኩኝ የምሰናበታችሁ ሰላማዊት ነኝ። አመሰግናለሁ።